በብፁ ወቅዱስ አባታችን ቃለ ምዕዳንና ጸሎተ ቡራኬ የበዓላችን ፍጻሜ ይሆናል። ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናተ እግዚአብሔር፣ ምዕመናን እና ምዕመናት፣ የቤተ ክርስቲያናችን የወጣት ደቀ መዛሙርት፣ በአጠቃላይ በዚሁ ታሪካዊ በዓላችን ተካፋይ ለመሆን ፈቅዳችሁ ወዳችሁ የመጣችሁ ክቡራንና ክቡራት ሁላችሁ እንደምን አረፈዳችሁ? እንኳን ቸሩ አምላክ ለዚሁ ታላቁ ታሪካዊ በዓላችን ካለፈው ዓመት በሰላም በሕይወት ጠብቆ አንድነት ሆነን እግዚአብሔር አምላካችን ላደረገልን ለሚያደርግልን ያልተቆጠበ ቸርነቱ በህብረት ለማመስገን አበቃን። ስለ በዓሉ ከማለዳው ጀምሮ ሊቃውንተ ቤተ እግዚአብሔር በተለያየ አቅጣጫ ሲያስተምሩን አርፍደዋል። ምንም ያልተነገረ ምስጢር የለውም። አሁን ደግሞ ብፁዕ አቡነ ገሪማ የበዓሉን ታሪካዊ ጉዞና ስፋት መሰረታዊነት ጥራት ባለው መንገድ አስረድተዋል። በእውነቱ በዛሬው ዕለት በመናኛው ምክንያት ወደ ኋላ በመቅረት ቸል በማለት ይህ መሰረታዊ የሆነውን ታሪካቸውን ከመስማት በራሳቸው ፈቃድና ስንፍና ወደ ኋላ የቀሩት ሁሉ ሊቆጫቸው ይገባል። ብፁዕነታቸው ግን ይህ እንከን የሌለው ጥራት ያለው ትምህርት በሰፊው ስለሰጡንና ብዙ ሰዎች በዓሉ የቤተ እግዚአብሔር በዓል ወይም የቤተ ክርስቲያን ሆኖ እያለ እንዳልሆነ ለማስመሰል ያልተሞከረ ሙከራ ያለ፣ አሁን በሰማነው ታሪክ ግን የሚያወላውል ነገር አይደለም። መሰረቱ የጸና ነው። ጥንታዊነቱ ተወዳዳሪ የሌለው ነው። ምዕመናንና ምዕመናት፣ በዚህ ዓለም ላይ የአንድ መቶ ዘመን ለመኖር ብዙ እንቅፋት አለ፣ ብዙ መውረድ መውጣት አለ። አይ በየግሉማ የአንድ ቀንም ቀን ለመዋል ብዙ ችግር እንዳለበት ሁሉም የሚያውቀው ነው። እንደተነገረን ከዘመነ ኦሪት ጀምሮ ቀጥሎ ደግሞ በዘመነ ሐዲስ በተለይም ከአምስተኛውና ከስድስተኛው ምዕተ ዘመን ጀምሮ እስካሁን ድረስ የአንድ ሺ አምስት መቶ ዘመን እንቅፋት ሳያጋጥመው ይህንን ታሪክ ተያይዞ እዚህ ለመድረሱ በጣም የሚያስገርም ነው። እጅግ የሚያስገርም ነው። ግን አለ ምክንያት አይደለም። በየዘመኑ የነበሩ ኢትዮጵያውያንና ኢትዮጵያውያት በስም ሳይሆን በሀቅ አማንያን ስለነበሩ ነው። በእግዚአብሔር የነበራቸው እምነት ምንም ያልተቀየጠበት ንጹሕ የሆነ ስለሆነ በሐሳባቸው በሕይወታቸው ውስጥ ወደፊት ረጅሙን ጉዞ እነሱና ልጆቻቸው የልጅ ልጆቻቸው ሊጓዙ የቻሉት በእግዚአብሔር ላይ የነበራቸው እምነት
ጠንካራ በመሆኑ ነው። ቀደም ብሶነታቸው ሲዘረዘሩ ነሆና ጽዳውት አባቶቻቸውና ቅድማያቶቻቸው ይሰሩት የነበረውን የሰሩትን ታሪካዊ ስራ በማየት እሳቸውም ተመሩ። እነሱስ በምን ተመሩ? በመጽሐፍ ቅዱስ ውስጥ እንደምናገኘው ጌታ በተወለደባት ቤተልሔም ውስጥ ለሕፃኑ ተገቢውን ስግደትና ስዕለት ያቀረቡት ኢትዮጵያውያኖች እንደነበሩ መጽሐፉ ይናገራል። አይዟችሁ አትፈሩ፣ በመጽሐፍ ቅዱስ የተመዘገበ ነው። እነሱ በምን እየተመሩ ነው ከዚያ ያደረሱት? በእግዚአብሔር ኮከብ እየተመሩ አይደለም? አባቶቻችን የሰሩት ስራ ከአጼ ዳዊት በፊት የነበሩትም ሰዎች ለዮሴፍና ለሌሎቹ እግዚአብሔር አምላክ በራእይ እየተገለጸ መንገዱን እንደመራቸው እየመተመሩ ያመጡት ነው እንጂ በሰው ዓለም እንደሚደረገው በሸፍጠኛው ዓለም እንደሚደረገው በተንኮል ባሽሙርነት በማስመሰል ወይም ደግሞ በጭካኔ የሌላውን ክብር ቀምቶ በመውሰድ ለራሳቸው ክብርና ኩራት እንዲሆናቸው አላደረጉ። እንደሱ ያለ ነገር ዘላቂነት የለውም፣ ስራም አይሰራ። ጥፋት ለማጥፋት ይሞክር እንደሆነ ነው እንጂ ከዚያ ዘላቂ ሆኖ ታሪክ ሆኖ የ1500 ዘመን የሚያንጸባርቅ ጥራት ያለው ታሪክ ሆኖ ከትውልድ ወደ ትውልድ የሚተላለፍ አይሆንም። እኔ ለማለት የፈለግኩት ከጥንት ጀምሮ ቅዱስ ዳዊት እንደተለበየው ኢትዮጵያውያን ምን ጊዜም ቢሆን ከእግዚአብሔር ተለይቶ አያውቁም። የሚሰሩትና የሰሩት ሁሉ በእግዚአብሔር መሪነት ነው። የሰው መሪ የሰው ታዛዥ እንኳን ቢጠፋ በሰማይ ከዋክብት እየተመሩ ነው። በተረፈ እግዚአብሔር አምላክ በራእይ እየገለጸ ትክክለኛውን መንገድ ሲያሳያቸው እነሱም ያዩትን እኛ ሁላችን እንደምናደርገው በቸልተኝነት አያሳልፉትም፣ በስራ ይገልጹት ነበር። የተገለጸላቸውን ሁሉ በስራ ለመግለጽ ፈቃደኞች ሆኖ በመገኘታቸው የሞከሯቸው ስራዎች ይሁንና ዘላቂ ሆነው ተገኝተዋል። ታዲያ በእውነቱ በተለይ በእግዚአብሔር ላይ ኩራት ያልነበራቸው ከፍተኛ የህዝብ አገልጋዮች መሪዎች ነበሩ። ራሳቸውን ተራ ነው ብለን ከምንጠራው ህዝብ ልዩ አድርገው የማያዩ አብረው ከህዝቡ ጋራ ህዝብ የሆኑ በተልኳቸው ደግሞ ተልኳቸውን በአግባቡ የሚያደርሱ መሪዎች እንደነበሩ ይኸው በታሪኩ የተመዘገበው ጽሑፍ ያሳያል። ይህም በመሆኑ በዘመናቸው ዛሬ ካለው ዘመናዊ መሳሪያ ባነሰ፣ መገናኛ ባነሰ አሰራር የተሰራው ዛሬ ሰለጠን ብሎ ዓለም በሚኮራበት ዘመን አስደናቂና ጥልቅ የሆነ ጥበብ ያለው ሆኖ ተገኝቶ ይታያል። ይህ ሁሉ መሰረቱ በእግዚአብሔር የመታመን ጉዳይ ነው እና ይኸው ወላጆቻችን እንዴት ያለውን ታሪክ የሰሩት በምን አይነት ታማኝነት እንደሆነ ነው። ይህንን ታሪክ ስንሰማው ሰምተን መሄድ ብቻ ከሆነ ያኮራናል፣ ያስደስታል። ነገር ግን ሰምቶ መሄድ እኛ የታሪክ ሰሪዎቹን ሰዎች ልጆች አያደርገንም። እነሱ በተጓዙበት ረጅሙ የታሪክ ጉዞ
የሚያጋጥመውን እንቅፋትና ፈተና ታግሶ መሄድ ያስፈልጋል። አጼ ዳዊት የት ሞቱ መሰላችሁ? ዙፋናቸው ላይ ቁጭ ብለው ያመጡትን መልእክተኞቻቸውን እንዲያመጡላቸው ቁጭ አይሉም ነበር እንዴ? ማን ሆኑና ማን ከዚያ ስልጣን አደረሳቸውና ማን ህይወት ሰጣቸውና